Our today's lesson is on conditional sentences. Conditional sentences ነው ለማየት ዛሬ የምንሞክረው ዜሮ ኮንዲሽናል ሰንተንስ የሚባል አለ። ዜሮ ኮንዲሽናል ሰንተንስ ማለት በኢፍ ክሎዝ ውስጥ v1 ወይም verb s ይኖራቸውና በሜን ክሎዝ ፓርት ውስጥ ደግሞ v1 ወይም verb s ሊኖራቸው ይችላል። v1 ሊሆን ይችላል፣ vs ሊሆን ይችላል፣ v1 vs ሊሆን ይችላል፣ vs v1 ሊሆን ይችላል ያሉት ፕሮባቢሊቲዎች anyhow ምን ማለታችን ነው? እዚህም ጋር ሲምፕል ፕሬዘንት ቴንስ verb ይኖረናል። በሜን ክሎዝ ፓርት ውስጥ ሲምፕል ፕሬዘንት ቴንስ verb ይኖረናል። ለምሳሌ if you heat ice it turns to water ትላላችሁ። በረዶውን ሂት ካደረከው ካሞቀው ምን ይሆናል? it turns to water ወደ ውሃ ይቀየራል። you see if you heat ስትሉ this one is verb 1 you see if you heat ice heat የሚለው verb 1 ነው ፎርሙ። if you heat ice it turns to water it turns to water it turns to verb s ተጠቀማችሁት። ይሄ ኮንዲሽናል ሰንተንስ ነው ይባላል። በኢፍ ክሎዝ ፓርት ውስጥ verb 1 ያለው በሜን ክሎዝ ፓርት ውስጥ ደግሞ verb s ያለው ነው። ስለዚህ የዚህ ኮንዲሽናል ሴንቴንስ አይነት ኮንዲሽናል ዜሮ ኮንዲሽናል ሰንተንስ ይባላል። በሜን ክሎዝ ፓርቱን በኢፍ ክሎዝ ፓርቱን ሲምፕል ፕሬዘንት ቴንስ verb የምትጠቀሙ ከሆነ ማለት ነው። ሲምፕል ፕሬዘንት ቴንስ verb ማለት verb 1 ወይም verb s ማለት ነው። verb 1 ወይም verb s ማለት ነው። if you heat ice it turns to water የዚህ አይነት ኮንዲሽናል ሰንተንስ ዜሮ ኮንዲሽናል ሰንተንስ ይባላል። ሌላኛው የኮንዲሽናል ሰንተንስ አይነት ኮንዲሽናል ታይፕ 1 ይባላል። ፕሮባብል ኮንዲሽን ያሳያል። ኢፍ ክሎዝ ፓርቱ verb 1 ወይም verb s ሊሆን ይችላል። ያ ማለት ሲምፕል ፕሬዘንት ቴንስ verbs ናቸው ያሉ በኢፍ ክሎዝ ፓርት። ሜን ክሎዝ ፓርት ውስጥ ግን ምን ሊኖራቸው ይችላል? will ወይም shall ወይም can ወይም may ኦክሲላሪ ቨርቦቹን ተወስዱና ፕላስ v1 ይኖራቸዋል። ይህ ኮንዲሽናል ታይፕ 1 ይባላል። በተደጋጋሚ የሚሰጠውን ምሳሌ ነው። if you study hard study you see verb 1 if you study hard you will pass the exam will plus b1 you will pass the exam you see ፈተናውን ታልፋለህ። ኢፍ ክሎዙ ጋር verb 1 አላችሁ። ሜን ክሎዙ ጋር will plus v1 አላችሁ። will plus v1 see if you study hard you will pass the exam ጠንክረህ የምታነብ ከሆነ የምታጠና ከሆነ the exam ፈተናውን ታልፋለህ ትላላችሁ። ይህ ኮንዲሽናል ታይፕ 1 ይባላል። ፎርሙ ይህ ነው። ኦኬ ኮንዲሽናል ታይፕ 2 ወይም ኢምፕሮባብል ኮንዲሽን የሚያሳየው ደግሞ ኮንዲሽናል ታይፕ 2 የሚባለው ነው። በኢፍ ክሎዝ ፓርት ውስጥ ሲምፕል ፓስት verb ይኖራቸዋል። ሲምፕል ፓስት verb ሲምፕል ፓስት verb ማለት v2 ፎርም ማለት ነው። በሜን ክሎዝ ፓርቱ ላይ would ሊሆን ይችላል፣ should ሊሆን ይችላል፣ could ሊሆን ይችላል፣ might ሊሆን ይችላል ፕላስ v1 ይህ ፎርም ኮንዲሽናል ታይፕ 2 ያሳያል ወይም ኢምፕሮባብል ኮንዲሽን ያሳያል። ለዚህ ጥሩ ምሳሌ if you studied hard you see እዚህ ጋር ምን ተጠቀማችሁ? v2 ተጠቀማችሁ። if you studied hard you would pass the exam would plus v1 ተጠቀማችሁ። would plus pass is v1 if you studied hard you would pass the exam ትላላችሁ። ፈተናውን ታልፋለህ። ጠንክረህ ብታነብ ፈተናውን ታልፍ ነበር አይነት ነገር። ግን ጠንክረህ አታነብም ፈተናውንም አታልፍም አይነት ነው ሚኒንጉ ማለት ነው። እዚህ ጋር ያለው ፓስት ሪል ፓስት አይደለም። ኮንዲሽናል ታይፕ ውስጥ የምታዩት ፓስት ፎልስ ፓስት ነው የሚባለው። ምንድነው ምክንያቱም ሚኒንጉ ፕሬዘንት ነው። if you studied hard you would pass the exam ማለት you don't study hard so
you don't pass the exam ማለት ነው። ሚኒንጉ ፕሬዘንት ነው። ለምን ፕሬዘንት ሆነ? ፎርስ ፓስት ቴንስ ነው ያላችሁ እዚህ ጋር ኮንዲሽናል ታይፕ ውስጥ የሚኖራችሁ። ሌላው የኮንዲሽናል ሰንተንስ አይነት ኮንዲሽናል ታይፕ 3 ይባላል። ኢምፖሲብል ኮንዲሽን ነው የሚያሳየው። If you had studied hard, you would have passed the exam ትላላችሁ። ሜን ኢፍ ክሎዝ ፓርቱ ጋር had ፕላስ ቢ3 ወይም ፓስት ፐርፌክት ቴንስ ይኖራችኋል። ሜን ክሎዝ ጋር would ወይም should ወይም could ፕላስ have ፕላስ ቢ3 ይኖራችኋል። ስለዚህ if you had studied hard, you would have passed the exam. Actually, the pronunciation is past. You would have passed the exam. If you studied hard, if you had studied, ziga past perfect tense ከተጠቀማችሁ እዚህ ጋር would have passed the exam ትላላችሁ። ይህ ኮንዲሽናል ታይፕ ይባላል ማለት ነው። እንግዲህ ዜሮ ኮንዲሽናል ማለት በኢፍ ክሎዝ ፓርቱም በሜን ክሎዝ ፓርቱም ሲምፕል ፕሬዘንት ቴንስ ቨርብስ የሚጠቀም ቪ1 ቪኤስ። ለምሳሌ ይሄን ሰብጀክት ብትቀይሩት ኢፍ ሺ ካላችሁ ሂትስ ይሆናል። ይሄ ቨርብስ ይሆናል ማለት ኢፍ ሺ ሂትስ አይስ ኢት ተርንስ ቱ ዋተር ልትሉ ትችላላችሁ። ኤኒሃው ዜሮ ኮንዲሽናል ሰንተንስ በኢፍ ክሎዙም ፓርት በሜን ክሎዙም ፓርት ቪ1 ወይም ቪኤስ ቨርብ1 ወይም ቨርብስ ወይም ቨርብስ የሚጠቀም ነው። ኮንዲሽናል ታይፕ 1 የሚባለው በኢፍ ክሎዝ ፓርቱ ላይ ቪ1 ወይም ቨርብስ የሚጠቀም ነው። በሜን ክሎዙ ጋር ዊል ፕላስ ቪ1 ወይም ሻል ፕላስ ቪ1 ካን ፕላስ ቪ1 መስት ፕላስ ቪ1 የሚጠቀም ነው። ለምሳሌ እዚህ ጋር ያለውን ይህን ሰብጀክት ብትቀይሩት ኢፍ ዩ ስተዲ የሚለው ኢፍ ሺ ስተዲዝ አይኤስ ትጨምራላችሁ ቨርብስ ይሆናል ማለት ሺ ዊል ፓስ ዲ ኤግዛም ልትሉ ትችላላችሁ። ኮንዲሽናል ታይፕ 2 ላይ ስትመጡ ኢምፕሮባብል ነው። በኢፍ ክሎዙ ጋር ቪ2 ይኖራችኋል። በሜን ክሎዙ ጋር ውድ ፕላስ ቪ1 ሹድ ፕላስ ቪ1 ወይም ኩድ ፕላስ ቪ1 ልትጠቀሙ ትችላላችሁ። ኢፍ አይ ዌር ኤ በርድ አይ ውድ ፍላይ ትላላችሁ። ወፍ በሆን ኖሮ በር ነበር፣ ግን እኔ ወፍ አይደለሁም። አይ አም ኖት ኤ በርድ ሶ አይ ካንት ፍላይ ማለታችሁ ነው። ኢፍ አይ ዌር ሪች ሀብታም በሆን ኖሮ አይ ውድ ሄልፕ ዘ ፑር ትላላችሁ። ድሃዎቹን ደግፍ ነበር ሀብታም በሆን ኖሮ በት አም ኖት ሪች ማለታችሁ ነው። እዚህ ጋር ያለው ፓስት የሚመስለው ነገር ሁሉ ኮንዲሽናል ታይፕ ውስጥ ፎርስ ፓስት ነው የሚለው ነገር በትኩረት ታያላችሁ። ኢምፖሲብል ኮንዲሽን የሚያሳየው ኮንዲሽናል ታይፕ 3 ነው። በኢፍ ክሎዝ ፓርቱ ጋር ፓስት ፐርፌክት ቴንስ ይኖራቸዋል። በሜን ክሎዝ ፓርቱ ጋር ውድ ወይም ሹድ ወይም ኩድ ወይም ማይት ፕላስ ሃቭ ፕላስ ቢ3 ይኖራቸዋል። if you had studied hard you would have passed the exam ትላላችሁ። የተወሰኑ ጥያቄዎችን ለማየት እንሞክር። በዚህ መልኩ ኤግዛም ላይ አፒር ያደርጋሉ። የኮንዲሽናል ሰንተንስ ትምህርት ወሳኝ ትምህርት ነው። በየትኛውም ኤግዛም ላይ ጥያቄዎቹ አፒር ያደርጋሉ። if you had called I blank you she had not been at home ይላል። መጀመሪያ የምታደርጉት ኮንዲሽናል ታይፑ መለየት ነው። ታይፕ 1 ነው፣ ታይፕ 2 ነው፣ ታይፕ 3 ነው። ዜሮ ኮንዲሽናል had called የሚለውን ካያችሁ የዚህ ኮንዲሽናል ታይፕ 3 መሆኑን ታውቃላችሁ። ኢፍ ክሎዙ ጋር had ፕላስ ቢ3 ያለው ፓስት ፐርፌክት ቴንስ ያለው ኮንዲሽናል ታይፕ 3 ነው። ስለዚህ እዚህ ጋር ሊኖር የሚችለው will tell you ሊሆን አይችልም። ይሄ ኮንዲሽናል ታይፕ 1 ነው። ይሄ ኮንዲሽናል ታይፕ 3 ነው ካላችሁ ይሄ ለኮንዲሽናል ታይፕ 1 ስለሆነ የሚሆነው ይሄ መልስ መሆን አይችልም። would tell ይሄ ኮንዲሽናል ታይፕ 2 ነው የሚያሳየው። ስለዚህ ይሄ መልስ ሊሆን አይችልም። will have told ይሄም ለዚህ መልስ መሆን አይችልም። ይሄ would have told ይሄ can be taken as the correct answer. You see? ስለዚህ መልሳችን ምንድነው ሊሆን የሚችለው? if you had called I would have told you she had not been at home. ደውለህ ቢሆን ኖሮ ቤት ውስጥ እንደሌለች
እነግርህ ነበር ማለታችሁ ነው you see if you had called I would have told you that she had not been at home so the correct answer is D see? would plus have plus V3 ይህ ፎርም ነው የጠበቅነው ማለት ነው I would come conditional type ነው መጀመሪያ የምትለዩ ከጥያቄው ጋር መለየት ትችላላችሁ I would come would plus V1 ይህ የሚያሳየው conditional type 2 ነው I would come if you blank me invite ስለዚህ would come ከwould come ጋር V1 መሄድ አይችልም ስለዚህ ይሄ ትክክል አይደለም cannot be taken as the correct answer want to invite this cannot be taken as the correct answer have invited this cannot be taken as the correct answer እዚህ ጋር ሊኖረን የሚችለውን ነገር እኛ ፕሪዲክት ማድረግ እንችላለን V2 ነው እዚህ ጋር መኖር የሚችለው I would come if you invited me ማለት ደግሞ where to invite ጋር the same invited ብላችሁ ብትናገሩ invited ይሄ V2 ነው this V2 is equivalent to that of where to plus V1 እነዚህ እኩል ናቸው በሂሳብ invited ነው እዚህ ጋር የሚሆነው invited ማለት where to plus V1 V2 ይሄ ጋር እኩል ነው ስለዚህ the correct answer is I would come if you were to invite invite ብታደርገኝ ልመጣ እችል ነበር ነገር ግን ኢንቫይት አላደረከኝም አይነት ነገር ነው ስለዚህ ይሄ conditional type 2 ጥያቄ ነው ይሄ conditional type 3 ጥያቄ ነው ማለት ነው if you wait for me I blank የምትጠብቀኝ ከሆነ የምትቆየኝ ከሆነ እያላችሁ wait for this is V1 ነው ያላችሁ እዚህ ጋር V1 ካላችሁ እዚህ ጋር ምን ሊኖራችሁ እንደሚችል ሜን ክሎዝ ላይ ታውቁታላችሁ will plus V1 መሆን መቻል አለበት ማለት ነው may come will come had come would come ካሉት ውስጥ ሊሆን የሚችለው conditional type 1 የሚያሳየው ይሄ ነው ማለት ነው conditional type 1 ጥያቄ ነው probably ይሄን እንደ መልስ የሚወስዱ ተማሪዎች ሊኖሩ ይችላሉ ይሄ grammatically መሄድ ይችላል ነገር ግን ኮንቴክስቱ ሲታይ the question is not about possibility possibility አይደለም የሚያሳየው if you wait for me I will come ማለት ያለባችሁ if your friend waits for you you are expected to meet him so እዚህ ጋር probability ስለሌለ ነው እንጂ ይሄ grammatical ነው will plus V1 እንደ conditional type 1 ሊወሰድ ይችላል ነበር bread is good to eat blank properly baking baked if baked if baked the correct answer is if baked but it is reduced form ይሄ reduced form ነው እንጂ የዚህ full sentence ምን full clause ምንድነው ሊሆን የሚችለው if it is closed ማለት ነው if it is baked ማለት ነው አያችሁ the subject and the verb to be maybe omitted ላይኖር ይችላል if baked ማለት if it is baked ማለት ነው if it is baked ማለት ነው ስለዚህ the correct answer is B blank you study hard C I mean to say blank you study hard you won't pass the exam you will not pass the exam ማለት ነው if you study hard ጠንክረህ የምታነብ ከሆነ ፈተናውን አታልፍም አይባልም it's not logical when you study hard ጠንክረህ ስታነብ ስታጠና you will not pass the exam አይባልም ፈተናውን አታልፍም አይባልም by the time you study hard you will not pass the exam አይባልም so the correct answer is unless meaning if not if not if not ማለት ነው if you do not study hard ጠንክረህ የማታነብ ከሆነ you will not pass the exam ፈተናውንም አታልፍም ትላላችሁ በኮንዲሽናል ሰንተንስ ዙሪያ ሌሎች ጥያቄዎችን በሌላ ፕሮግራም ለማየት እንሞክራለን እዚህ ጋር እናቆማለን ስላደመጣችሁ በጣም አመሰግናለሁ thank you very much